ኦኬ ቻፕተር 4 ሂት ኤንድ ቴርሞዳይናሚክስ እስካሁን ባሉት ቪዲዮዎቻችን እንግዲህ እስከ ቻፕተር 3 ያለውን ሸፍነናል እና we will see heat and thermodynamics chapter 4. So thermodynamics is a science of the relationship between heat, work, temperature and energy. thermodynamics ብለን የምንጠራው ኮንሰፕት በሂት ወይም ሙቀት ወርክ ስራ ቴምፕሬቸር መጠነ ሙቀት ይባላል በአማርኛ እና ኢነርጂ ላይ ያሉትን ሪሌሽንሺፖችን ነው የሚያጠናው። ሂት ብለን የምንጠራውን ነገር as you know heat is what is it? It is energy that flows from one body to another, right? ወርክ ደን አለ። ወርክ ደን ደግሞ ምንድነው? ስራ ነው፣ ስራ መስራት። ቴምፕሬቸር መጠነ ሙቀት ነው። የአንድ ኦብጀክት መጠነ ሙቀት ምን ያክል ነው? በዲግሪ ሴልሺየስ፣ ኬልቪን፣ ፋራናይት ሊለካ ይችላል። then we have energy እንግዲህ ኃይል ነው as we know ማለት ነው። ስለዚህ በእነዚህ በአራቱ ነገሮች መካከል ያለውን ሪሌሽንሺፕ ነው የሚያጠናልን። ሂት ብለን የምንጠራው ነገር ሙቀት ነው። ከአንድ ኦብጀክት ወደ ሌላ ኦብጀክት የሚተላለፍ የኤነርጂ አይነት ነው። ወርክ ደን ስራ ነው። አንድ ኦብጀክት ሌላ ኦብጀክት ላይ ስራ ይሰራል። ቴምፕሬቸር መጠነ ሙቀት ነው እንዳልኳችሁ። ኤነርጂ ደግሞ ኃይል ነው። ስለዚህ በእነዚህ በአራቱ ኳንቲቲዎች መካከል ያለውን ግንኙነት ነው የሚያጠናው። ምን thermodynamics ማለት ነው። So in broad sense it studies about the transfer of energy from one system to another system. Okay, ሲስተም ከአንድ ሲስተም ወደ ሌላ ሲስተም ያለውን ኢነርጂ ትራንስፈር ያጠናል። ሲስተም ምንድነው? ኤንቫይሮንመንትስ ምንድነው የሚለውን ደግሞ ማወቅ አለብን። እንግዲህ ሲስተም ብለን የምንጠራው ነገር ምንድነው? ሲስተም ብዙ ጊዜ ሲስተም የምንጠራው የዲፋይን quantity of gas closed in cylinder with a sliding piston that allows the volume of the gas to vary. ብዙ ጊዜ ሲስተም ብለን ስንጠራ ኮንሲደር የምናደርገው ምን አይነት ሲስተም ነው? አንድ ሲሊንደር ውስጥ የሆነ ጋዝ አለ። ሲሊንደር ውስጥ የሆነ ጋዝ አለ። እዛ ጋዝ ውስጥ ደግሞ ፒስተን አለ። ፒስተን ማለት ምንድነው? የሚንቀሳቀስ ጋዙን ኮምፕሬስ የሚንቀሳቀስ የሆነ ነገር በውስጡ ያለ ሲሊንደር ፒስተን አለው። ፒስተን ቅድም እንዳልኳችሁ የሆነ የሚንቀሳቀስ ጋዙን ኮምፕሬስ የሚያደርግ ወረታች ምን ብለን እንጠራዋለን? ፒስተን ብለን እንጠራዋለን። ያን እንደ አንድ ሲስተም ብዙ ጊዜ እንጠቀመዋለን። ፎር ዘ ሞስት ፓርት ኢን ቴርሞዳይናሚክስ ሲስተም ብለን የምንጠራው እንደዛ አይነት ነገር ነው። ግን ኢን ጀነራል ሴንስ ፒስተን ባይኖረውም በሌላ አይነት ሲስተም ይኖረናል። ግን ብዙ ጊዜ የምንጠቀመው ምን አይነት ነው? እንዳልኳችሁ እንደዚህ አይነት ሲስተም ሉካቲት ፒስተን ብለን የምንጠራው ይሄ ከላይ ያለው የሚንቀሳቀሰው ፓርት ፒስተን ይባላል። ኖርማል ሲሊንደሩ አለ። ከስር ደግሞ የምታዩት ነጥብ የተደረጉባቸው የጋዝ ፓርቲክሎች ናቸው ማለት ነው። ለዚህ የጋዝ ፓርቲክሎች አሉን። ከላይ የምታዩት ፒስተን አለ። ፒስተኑ ዝቅም ከፍም ማለት ይችላል። ጋዙን ኮምፕሬስ እያደረገ ቮሊዩሙን ይቀይራል ማለት ነው። ከዛ በኋላ ሲሊንደራችን አለ በምትመለከቱት መንገድ። ስለዚህ ብዙ ጊዜ ሲስተም ብለን የምንጠራው እንደዚህ አይነት ነገሮችን ነው ቴርሞዳይናሚክስ ላይ። ግን ኢን ዘ ኖርማል ሴንስ ሲስተም ማለት እኛ አቴንሽን ሰጥተን ኮንሰንትሬት አድርገን የምናጠናው የትኛውም ነገር ሲስተም ይባላል። ኦኬ፣ እኛ ፎር ዘ ሞስት ፓርት የምንጠቀመው እንደዚህ አይነት ነገሮችን ነው። ግን ሪሊ ሲስተም ኢን ጀነራል ሲስተም ኢዝ a quantity of matter of fixed identity that is subject of steady. Okay, and it may be solid, liquid or gas. in the normal sense ግን ሲስተም ብለን የምንጠራው ነገር የግድ ፒስተን ያለው ሲሊንደር አይደለም። ኦኬ፣ የግዴታ እንደዛ አይነት መሆን አይጠበቅበትም። thermodynamic system, as I told you, is a quantity of matter. Okay, quantity of matter, don't forget that, of fixed identity that is subject to our steady, and it can be solid, liquid or gas. So ሶሊድ ሊሆን ይችላል፣ ጠጣር ሊሆን ይችላል፣ ፈሳሽ ሊሆን ይችላል፣ ጋዝም ሊሆን ይችላል። ኦኬ፣ ሶ እኛ አተኩረን የምናጠናው ነገር ነው ሲስተም ተብሎ የሚጠራው። ሰራውንዲንግ ደግሞ የሚባለው እኛ ከምናጠናው ከሆነ ኦብጀክት እኛ ከምናጠናው ውጪ ያለው ኦኬ፣ እሱን የከበበው ያ ነገር ሰራውንዲንግ ይባላል ማለት ነው። ኦኬ፣ ኦልራይት። ስለዚህ ለምሳሌ ስለ አንድ ቡና ሻይ ወይም ቡና አንድ ሲኒ ውስጥ ስላለ ሻይ ብናጠና ሲኒውና
ሻያችን ሲስተማችን ነው። ውጪ ያለው ደግሞ አየር ኤንቫይሮንመንቱ ጠረጴዛው ምናምን ምን ይሆናል? ኤንቫይሮንመንት ይሆናል ማለት ነው። ሲስተም እና ሰራውንዲንግ ኤንቫይሮንመንት መለየት መቻል አለብን ማለት ነው። ሶ thermodynamic system is defined by its temperature, volume, pressure and chemical composition. አንድ ቴርሞዳይናሚክ ሲስተም በምንድን ነው ሊገለጽ የሚችለው? በሙቀቱ ቴምፕሬቸር፣ በቮሊዩሙ ባለው ቮሊዩም ወይ ምን ያክል ይይዛል በሚለው፣ በፕሬሸሩ፣ በግፊቱ እና በኬሚካል ኮምፖዚሽኑ ምን አይነት ኬሚካላዊ ባህሪ ያለው በሚለው ነው ማለት ነው። ስለዚህ በእነዚህ መንገዶች አንድ ቴርሞዳይናሚክስ ውስጥ ያለውን ሲስተም ዲፋይን ማድረግ እንችላለን። And the system is in thermal equilibrium when each of these variables has the same value at all points. So a system is in equilibrium when each of these variables have the same value at all points. እነዚህ አሁን ያልናቸው ቫሊዎች ሁሉም የሲስተሙ ፖይንቶች ላይ ሁሉም ቦታዎች ላይ አንድ አይነት ቫሊው ካላቸው ምን እንላለን? ሲስተሙ ኢኩሊብረም ላይ ነው እንላለን። ኦኬ ሲስተሙ ኢኩሊብረም ላይ ነው እንላለን። ከራሱ ጋር ነው። ኦኬ ኢኩሊብረም የምንለው ከሌላ ኦብጀክት ጋር አይደለም፣ አሁን እያወዳደርን ያለ ነው። ስለዚህ they should be the same at all points. so ይሄንን መጽሐፍ ስናይ ማወቅ ያለብን ኦብጀክቲቮች አሉ። ኦልራይት የመጀመሪያው we should state the zero law of thermodynamics. okay ቴርሞዳይናሚክስ ላይ እንግዲህ ዜሮ ስሎ የሚባል አለ። ቴርሞዳይናሚክስ አክቹሊ ዜሮ ፈርስት እና ሰከንድ የሚሉ ህጎች አሉት። ዜሮ ስሎ የሚባል የቴርሞዳይናሚክስ ህግ አለ፣ ከህጎች መሀል ማለት ነው። እሱ ህግ ምን እንደሆነ ማወቅ አለብን። ከዛ ዲስቲንጉሽ ቢትዊን ሂት ኤንድ ቴምፕሬቸር፣ ሂት ምንድነው፣ ቴምፕሬቸር ምንድነው፣ ዲፈረንሳቸው ምንድነው የሚለው ማወቅ አለብን። ሂት ኢነርጂ ነው፣ ቴምፕሬቸር ደግሞ ኢነርጂ አይደለም ማለት። ቴምፕሬቸር is a measure of the amount of kinetic energy. Then we should convert from one temperature scale to another temperature scale. ከአንድ ቴምፕሬቸር ስኬል ወደ ሌላ ቴምፕሬቸር ስኬል መቀየር አለብን። ለምሳሌ ከዲግሪ ሴንቲግሬድ ወደ ዲግሪ ፋረንሃይት ወደ ኬልቪን ሪሌሽንሺፕ አላቸው። በዛ መሰረት እንቀይራለን። and explain the concept of work, heat and internal energy in thermodynamics. okay and determine heat and work sign conventions. ሂት ወርክ እና ኢንተርናል ኢነርጂ መካከል ያሉት ሪሌሽንሺፖች አሉ በፕሮብሌሞች የምናያቸው ማለት ነው። እሱን ማወቅ ይገባናል ማለት ነው። then define concepts of specific heat and latent heat. specific heat እና latent heat የሚባሉ ነገሮች አሉ። ኦኬ specific heat ምንድነው፣ latent heat ምንድነው የሚለውን ማወቅ ይኖርብናል። ኦኬ እና እነሱ ጋር የሚያያዙ ጥያቄዎችን ደግሞ መስራት ይኖርብናል። እሱን እንዳረሱ the concept of specific heat and latent heat. okay then define thermal expansion. thermal expansion ደግሞ ብለን የምንጠራው ምንድነው? አንድ ኦብጀክት ኦኬ ሙቀቱ ከፍ እያለ ሲመጣ ሳይዙ ይቀየራል። ኦኬ ኤክስፓንድ ያደርጋል ወይም ሳይዙ ይቀየራል። ሊኒየር ኤክስፓንሽን አለ። ሊኒየር ኤክስፓንሽን ምንድነው? ኦብጀክታችን በአንድ አቅጣጫ ብቻ ሲሰፋ ነው፣ ወይ በሌንግዝ ወይ በዊድዝ ወይ በኤሪያ ማለት ነው። ኤሪያል ኤክስፓንሽን ደግሞ የምንለው በሁለት ሳይድ በኤሪያ ማለት ነው። ኤሪያው ወይም ደግሞ ስፋቱ ከፍ እያለ ሲመጣ ነው። በኤሪያ ኤክስፓንድ ሊያደርግ ይችላል። then ቮሊዩም ኤክስፓንሽን አለን። ቮሊዩም ኤክስፓንሽን ደግሞ ይዘቱ በሙሉ ኤክስፓንድ ሲያደርግ ነው። ይዘቱ በሙሉ አንድ 3D ሼፕ ካለን ይዘቱ ሙሉ ኤክስፓንድ ሲያደርግ ቮሊዩም ኤክስፓንሽን ይባላል ማለት ነው። ስለዚህ ሊኒየር ኤክስፓንሽን፣ ኤሪያል ኤክስፓንሽን እና ቮሊዩም ኤክስፓንሽን የሚሉት ነገሮችን እናያለን። እዛ ጋር ያሉ ሪሌትድ ፕሮብሌሞችን ሶልቭ እናደርጋለን። ኦልራይት ሶ we should first define thermal expansion. Thermal expansion is expansion of objects when their temperature is raised. expansion ወይም ኦብጀክቶች ወይ ሌንግዛቸው ወይ ኤሪያቸው ወይ ቮሊዩማቸው በሙቀት መጨመር ምክንያት ሲቀየር we call it expansion. alright
So then we will see the others. Now we need to explain different heat transfer mechanisms. Okay, ምን ማለት ነው? ሙቀት የሚተላለፍባቸው ብዙ መንገዶች አሉ። እነዛን መንገዶች ምን ማድረግ አለብን? ኤክስፕሌን ማድረግ አለብን፣ ማስረዳት አለብን። ሙቀት በምን አይነት መንገዶች ሊተላለፍ ይችላል የሚሉትን ማለት ነው። ኦልራይት ሶ ሙቀት በምን አይነት መንገድ ሊተላለፍ ይችላል? ሙቀት በሶስት መንገዶች ፕራይሜሪሊ ሊተላለፍ ይችላል። እነዚህ ሙቀት የሚተላለፍባቸው መንገዶች ምን ይባላሉ? ኮንዳክሽን፣ ኮንቬክሽን ኤንድ ራዲዬሽን። ኦኬ ምን ማለት ነው? ኮንዳክሽን፣ ኮንቬክሽን እና ራዲዬሽን የሚለውን እናያለን። ሶ the concept of temperature in the Thero's law of thermodynamics ቶፒኩን ስንጀምር መጀመሪያ የምንጀምረው እንግዲህ ከቴምፕሬቸር እና the Thero's law of thermodynamics የሚባለው ነው። ቅድም እንዳልኳችሁ ቴርሞዳይናሚክስ ህጎች አሉት። የሚጀምረው ሁሌም ከዜሮስ ሎው ነው። ዜሮስ ሎው ኦኬ። ብዙ ጊዜ ቁጥር ህግ ሲጀመር 1 2 ተብሎ ነው የሚጀምረው። ይሄ ግን ከዜሮ ጀመረ። እንዴት ልትሉ ትችላላችሁ? ከዜሮ ነው የሚጀምረው። ኦኬ ሶ ምንም እንትን የለውም፣ ኮምፕሊኬትድ የሆነ ነገር የለውም። ከዜሮ ብንጀምርም ከአንድ ከሁለት ብንጀምር it doesn't matter right? ሶ ቴርሞዳይናሚክስ ከዜሮ ይጀምራል። ዜሮስ ሎው ተብሎ ህግ አለ። ፈርስት ሎው አለ፣ ሰከንድ ሎው አለ፣ ሰርድ ሎው አለ። ግን እናንተ ጋር በእናንተ ሌቭል እስከ ሰከንድ ሎው ነው ሊሄድ የሚችለው። ኦኬ ዜሮስ ሎው አለ፣ ፈርስት ሰከንድ ሎው አለ። ዜሮስ ሎው ኦፍ ቴርሞዳይናሚክስ ምንድን ነው የሚለው ነው መጀመሪያ የምናየው። ኦኬ እና ደግሞ ቴምፕሬቸር ምንድን ነው የሚለውን ነው። እኚህን ሁለቱም ኮንሰፕቶች ነው በዛሬ ቪዲዮ አክቹሊ የምናያቸው እነዚህን ነው። ከዛ በቀጣይ ቪዲዮችን የቀሩትን ማየት እንችላለን ማለት ነው። ሶ ዋት ኢዝ ቴምፕሬቸር ኤንድ ዋት ኢዝ the Thero's law of thermodynamics. So first we need to know what heat is, right? Heat ምን እንደሆነ መጀመሪያ ማወቅ አለብን, right? So heat is, look, defined as the flow of energy. It says heat is the flow of energy from one object to another. ሂት ብለን የምንጠራው የኤነርጂ ፍሎው ነው፣ ወይም ኢነርጂ ከአንድ ኦብጀክት ወይም ከአንድ አካል ወደ ሌላ አካል የሚተላለፈው ያ ነው ሂት ተብሎ የሚጠራው። ኦኬ የሚተላለፍ ኢነርጂ ነው፣ ስቶር የሚሆን ኢነርጂ አይደለም። ሂት የሚለውን መርሳት የሌለባችሁ ነገር አንድ ኦብጀክት ሂት የሚባል ኢነርጂ ስቶር ሊያደርግ አይችልም። ኦራይት ሂት የሚባል ኢነርጂ አንድ ኦብጀክት ስቶር ሊያደርግ አይችልም። ሂት ፍሎ የሚያደርገው ኢነርጂ ነው፣ የሚተላለፈው ፍሎ የሚያደርገው ኢነርጂ ነው። ኦኬ ኤ የሚባል እና ቢ የሚባል ኦብጀክቶች ቢኖሩን በእነሱ መሀል ያ የሚተላለፈው ኢነርጂ ነው ሂት ተብሎ የሚጠራው። ሶ ሂት ኢዝ ዘ ፍሎ ኦፍ ኢነርጂ ኖት ዘ ስቶር ኢነርጂ። ኦኬ ስቶርድ የሆነ ኢነርጂ ሳይሆን ፍሎ የሚያደርግ ኢነርጂ ነው። ከአንድ ኦብጀክት ወደ ሌላ ኦብጀክት የሚሄድ ኢነርጂ ነው። ዶንት ፎርጌት ዛት። ኦኬ ኤንድ ኢት ኢዝ ኮዝድ ባይ ኤ ዲፈረንስ ኢን ቴምፕሬቸር። ዚስ ፍሎ ኦፍ ኢነርጂ ኢዝ ኮዝድ ባይ ኤ ዲፈረንስ ኢን ቴምፕሬቸር። ይሄ የኢነርጂ ፍሎ ወይም የኢነርጂ እንቅስቃሴ ሊኖር የቻለው በምን ምክንያት ነው? የመጠነ ቁስ ወይም የቴምፕሬቸር የመጠነ ቁስ አይደለም፣ የመጠነ ሙቀት ወይም የቴምፕሬቸር ዲፈረንስ ሲኖር ነው ማለት ነው። የሙቀት ይሄ ሂት ተብሎ የሚጠራው ኢነርጂ የሚሄደው ቴምፕሬቸር ዲፈረንስ ሲኖር ነው። ቴምፕሬቸር ሚለያይ ከሆነ ነው ኦኬ መጠነ ሙቀታቸው። ሶ how can flow between objects if there are in thermal contact? Heat can flow between objects if they are in thermal contact. ሁለት ኦብጀክቶች ተርማሊ ኮንታክት ካደረጉ ወይም ከተገናኙ ካነካከናቸው ሁለት ኦብጀክቶችን በመሃላቸው ሙቀት ሊተላለፍ ይችላል። don't forget that. And eventually they will come in thermal equilibrium. ከቆይታዎች በኋላ ሁለቱም ተርማል ኢኩሊብሪየም ላይ ይመጣሉ። ምን ማለት ነው? ሁለቱም ቴምፕሬቸራቸው እኩል ይሆናል ማለት ነው። ከቆይታ በኋላ ቴምፕሬቸራቸው እኩል ይሆናል። ቴምፕሬቸር የሚባለው እንግዲህ እንዳልኳችሁ በዲግሪ ሴንቲግሬድ፣ በዲግሪ ፋራናይት እና በኬልቪን የሚለካው ነገር ነው ቴምፕሬቸር ተብሎ የሚጠራው። ዶንት ፎርጌት ዳት። እሺ ኤንድ two objects are in thermal equilibrium if they are
in close contact that allows either to gain energy from one another, but nevertheless no net energy transferred between them. So ምንድነው ተርማል ኢኩሊብሪየም የሚለው ነገር ማወቅ አለብን። ምንድነው ተርማል ኢኩሊብሪየም የሚለው ነገር? ኦኬ so two objects are in thermal equilibrium if they are in close contact that allows either to gain energy from the other, but nevertheless no net energy transferred between them. But nevertheless no net energy is transferred between them. ኦኬ ምን ማለት ነው? በእነሱ መሃል ኤነርጂ ምን አይሆንም? ኔት ኤነርጂ ትራንስፈር አይሆንም። ኔት ኤነርጂ ማለት ነው ማወቅ አለባችሁ። ኔት ኤነርጂ የሚለውን ኮንሰፕት እና ኦኬ ጀስት ኤነርጂ የሚለውን ኮንሰፕት መለየት አለባችሁ። ኔት ኤነርጂ ማለት አቬሬጅ ኤነርጂ ኦኬ ከአንዱ ወደ አንዱ ኤነርጂ እኮ ሊተላለፍ ይችላል። ነገር ግን አቬሬጁን ስትሰሩት ኦኬ አቬሬጁን ስትሰሩት ኤነርጂው ምን አይሆንም? አይተላለፍም ወደ ሌላው። ለምሳሌ 50 ኤነርጂ 50 ጁል ኤነርጂ ከአንዱ ወደ አንዱ ቢተላለፍ ከዛኛው 50 ይተላለፋል። ኔት አይኖረውም። አቬሬጁ ዜሮ ነው የሚሆነው። ሁለቱን ስትደምሩ ዜሮ ነው የሚሆነው። ምክንያቱም ከዛ የሚመጣው አለ ከዚህ የሚሄደው አለ። ስለዚህ ኖ ኔት ኤነርጂ ፍሎ ኦኬ even when not in contact they are in thermal equilibrium if when they are placed in contact no net energy is transferred between them. ምን ማለት መሰላችሁ? ሁለቱን አንድ ላይ አድርገናቸው በማከራቸው ምንም አይነት ሂት ትራንስፈር ከሌለ ኔት ኢነርጂ ትራንስፈር ከሌለ ኦኬ ተርማል ኢኩሊብሪየም ላይ ከሆኑ ሁለቱ ኦብጀክቶች ኢኩሊብሪየም ላይ ከሆኑ በመሃላቸው ሙቀት ኔት ሙቀት ማይተላለፍ ከሆነ ብንለያያቸው ራሱ ተርማል ኢኩሊብሪየም ላይ እንደሆኑ ይቀጥላሉ ባይነካኩ ራሱ ማለት ነው። ኦኬ እንደምናውቀው ደግሞ if two objects remain in contact for a long time they typically come to equilibrium. ሁለቱ ኦብጀክቶች ለብዙ ጊዜ አብረው ከቆዩ ኦኬ ተርማል ኢኩሊብሪየም ላይ መምጣታቸው አይቀርም። ኢኩሊብሪየም ላይ ደግሞ ከመጡ ኤክስቼንጅ አያደርጉም፣ ኢነርጂ አይለዋወጡም። ኦኬ ኔት ኢነርጂ አይለዋወጡም። ስላይት የሆነ ኢነርጂ ፍሎ ሊኖር ይችላል። ያ ፍሎ ግን ባላንስድ ስለሆነ ኔት ኢነርጂ ትራንስፈር ሊኖረን አይችልም። ዶንት ፎርጌት ዳት። ሶ ይሄን ኮንሰፕት በዚህ መንገድ ከተረዳን ዜሮ ስለውን ስሙዝሊ ዲፋይን ማድረግ እንችላለን። ሂት የፍሎ ኦፍ ኢነርጂ መሆኑን ካወቅን፣ ሂት የሚተላለፍ ኢነርጂ መሆኑን ካወቅን፣ ቴምፕሬቸር ደግሞ ይሄ ኢነርጂ እንዲተላለፍ የሚያደርገው ነገር እንደሆነ ካወቅን፣ ማወቅ ያለብን ደግሞ ነገር ቴምፕሬቸር ኢዝ ዘ ሜዠር ኦፍ ዘ አማውንት ኦፍ ኪኔቲክ ኢነርጂ ኦፍ ኤ ሲስተም ኦኬ ኦፍ ፓርቲክልስ። ፓርቲክሎች ያላቸውን ኪኔቲክ ኢነርጂ ሜዠር የሚያደርግልን ነው ቴምፕሬቸር ብለን የምንጠራው ኮንሰፕት። ቴምፕሬቸር ኢነርጂ አይደለም። ኦኬ ሂት ግን ኢነርጂ ነው። ዲፈረንሳቸውን እንዳርሱ። ሶ experimentally if object A is in thermal equilibrium with B so there is slope ይላል የሚለውን እኔ ማለት ነው። so there is slope ይላል if object A is in thermal equilibrium with B and object B is in thermal equilibrium with object C, then object A is in thermal equilibrium with object C. So this is the law of thermodynamics, and in mathematics we call it a statement of transitivity, right? ምን ማለት መሰላችሁ? ኤ የሚባል አንድ ኦብጀክት ካለን ለምሳሌ ይሄን ቴርሞሜትር እንግዲህ ሙቀት የሚለካበት ነው፣ መጠነ ሙቀት የሚለካበት ነው። ቴምፕሬቸር የሚለካው በቴርሞሜትር ነው። ዳረሱ ሶስት ሲስተሞች አሉን እዚህ ጋር ኦኬ። ኤ ብለን የምንጠራው ሲስተም አለን፣ ቢ አለን፣ ሲ አለን። ኦኬ ሶ ኤ ኢን ተርማል ኢኩሊብሪየም ዊዝ ቢ ምን ማለት ነው? ኤ የሚባለው ሲስተም ቢ ጋር ተርማል ኢኩሊብሪየም ላይ ነው። ኦኬ ኤ ብለን የምንጠራው አንዱ ምንድነው? ቴርሞሜትሩ ነው ብለን እናስብ። ኦኬ ኤ ብለን የምንጠራው ቴርሞሜትሩ ነው። ይሄ ቴርሞሜትር ምንድነው? ተርማል ኢኩሊብሪየም ላይ ነው። ከማን ጋር? ከቢ ጋር። ቢ ብለን የምንጠራው ሲስተም ጋር ተርማል ኢኩሊብሪየም ላይ ነው። ተርማል ኢኩሊብሪየም ላይ ነው። ተርማል ኢኩሊብሪየም ከተባለ ቴምፕሬቸራቸው እኩል ነው። እሱን እንዳረሱ። እሺ ኤ ደግሞ
ኦኬ ከቢ ጋር ተርማል ኢኩሊብሪየም ላይ ነው ካለን በዚህ ሲስተም ላይ ማለት ነው። ቢም ደግሞ ከሲ ጋር ተርማል ኢኩሊብሪየም ላይ ነው ካለን ሶ ኤ ከቢ ጋር ቢ ከሲ ጋር ምንድናቸው? ተርማል ኢኩሊብሪየም ላይ ናቸው ማለት ነው። ይሄ እንዳረሱ ኤ ከቢ ጋር ቢ ከሲ ጋር ተርማል ኢኩሊብሪየም ላይ ከሆኑ ኦኬ ኤ ከሲ ጋር ተርማል ኢኩሊብሪየም ላይ ናቸው ሁለቱም ነው የሚለው ገብታችኋል። ኤ ከቢ ጋር ከሆነ ቢ ከሲ ጋር ከሆነ ኤ ደግሞ ከሲ ጋር እኩል ነው ማለት ነው። ይሄ ትራንዚቲቪቲ የሚባል ማቴማቲክስ ስላለ ያልኳችሁ ይሄ ነው። ኤ ከቢ ጋር እኩል ከሆነ ቢ ከሲ ጋር እኩል ከሆነ ኤ ደግሞ ከሲ ጋር እኩል ነው ማለት ነው። ሶ ሴም ቴምፕሬቸር ያሳያል ማለት ነው። ኦኬ ሶ ሴም ቴምፕሬቸር ላይ ናቸው ሁሉም የሚለውን ነው የሚያሳየን። ስለዚህ ዜሮ ሎው ኦፍ ቴርሞዳይናሚክስ ምንድን ነው የሚለው? አንድ ኤ የሚባል ኦብጀክት፣ ቢ የሚባል ኦብጀክት፣ ሲ የሚባል ሶስት ኦብጀክቶች ካሉን ኤ ከቢ ጋር ተርማል ኢኩሊብሪየም ላይ ከሆነ ኦኬ ቢ ደግሞ ከሲ ጋር ተርማል ኢኩሊብሪየም ላይ ከሆነ ኤ ከሲ ጋር ተርማል ኢኩሊብሪየም ላይ ይሆናል። በመካከላቸው ምንም ኦኬ ኔት ኢነርጂ ትራንስፈር አይኖርም። የሶስቱም ቴምፕሬቸር እኩል ነው ነው የሚለው። ኦኬ ሶ ዲስ ዲፋይንስ አስ ቴምፕሬቸር ምንድን ነው የሚለውን ነገር ዲፋይን ያደርግልናል ማለት ነው። ማን? ዜሮስ ሎው ኦፍ ቴርሞዳይናሚክስ ማለት ነው። ራይት ሶ በዚህ መንገድ ዜሮስ ሎው ኦፍ ቴርሞዳይናሚክስ ማየት እንችላለን ማለት ነው። ሶ ፈርስት ሰከንድ ሰርድ ሎው ኦፍ ቴርሞዳይናሚክስ አሉ። ኦኬ እሱም መለየት አለብን በደንብ ማለት ነው። ሶ በዚህ መንገድ መለየት እንችላለን ዜሮስ ሎው ኦፍ ቴርሞዳይናሚክስ ማለት ነው። በቀጣይ ቪዲዮዎቻችን እንግዲህ የቀሩትን ፓርቶች በደንብ አድርገን እናያለን። አሁን ዜሮስ ሎው ኦፍ ቴርሞዳይናሚክስ ነው ያየነው። ከዛ በኋላ ምን እናያለን? ኮንቨርዥን ኦፍ ቴምፕሬቸር ስኬልስ አሉ። ቴምፕሬቸር ስኬሎችን ከአንዱ ወደ አንዱ ኮንቨርት ማድረግ፣ ሌተንት ሂትን፣ ስፔሲፊክ ሂትን የመሳሰሉትን በቀጣይ ቪዲዮዎቻችን ተርማል ኤክስፓንሽንን ጨምሮ ያሉትን እናያለን። ዲስ ኢዝ ፎር ኢንትሮዳክሽን ፓርት። ቴንክ ዩ ቬሪ ማች